ሕይወታችንን እንዲቆጣጠሩ መፍቀድ የሌለብን 5 ሁኔታዎች። ሕይወት አስደሳች የመሆኗን ያህል በብዙ ውጣ ውረድና ችግሮች የተሞላች ናት። ከነዚህ የሕይወት ፈተናዎች ውስጥ አንዳንዶቹን እኛ ወደ ሕይወታችን አምጥተን ስንቀበላቸው እንቅፋት የሚሆኑና ሕይወታችንን የሚቆጣጠሩ እንጂ ባለመቀበልና ራሳችንን ከነሱ በላይ ስናደርግ ሊጠፉ የሚችሉ ናቸው። እነዚህ ከሕይወታችን ማስወገድ ካሉብን የሕይወታችንን ትክክለኛ መስመር ከሚያደናቅፉና ከሚቆጣጠሩ 5 ችግሮች የመጀመሪያውና አንደኛው የሌሎች ሰዎች አሉታዊ አስተያየት ወይም ነቀፋ በእንግሊዘኛው other people opinion የምንለው ነው። የሰው ልጅ ተወልዶ ራሱን ማወቅ ከጀመረበት ቀን አንስቶ የአካባቢው ውጤት እንደሆነ ይታወቃል። ይህም በዋናነት ከሌሎች ሰዎች የሚወስደው በአብዛኛው መልካም የሆነ እንዳለ ሆኖ ትንሽ በማይባል መልኩ ደግሞ የመጥፎ ሐሳቦችና ድርጊቶች ተጽዕኖ ያካትታል። የሰዎች ሐሳብ ሕይወትን ከፍ ወዳለ ስኬት የሚያደርስ እንዳለ ሁሉ በተቃራኒው ደግሞ የሕይወትን መልካም መስመር አስቶ ያልተገባ ቦታና ውድቀት ላይ ሊጥል ይችላል። ለምሳሌ አትችልም፣ አስቀያሚ ነህ ወይም አስቀያሚ ነሽ፣ አትጠቅሚም ወይም አትጠቅምም በሚል ስብዕናን የሚያሳንሱና ዝቅ የሚያደርጉ ሐሳቦችን በሰው ላይ ይጥላሉ። ከዚህ በተጨማሪ በስራ ሕይወት ላይ ባለው ነገርም ላይ አቃቂር በማውጣት ከሚሞክር ይልቅ የተቀመጠውን ሲያሞግሱና የሰውን የሕይወት ጉዞ በማደናቀፍና በመወሰን እንዲሁም የራሳቸውን ሐሳብ በመጫን የነሱን አዋቂነትና ከፍ ያሉ መሆናቸውን ማሳየት ይፈልጋሉ። በዓለም ላይ የሰዎችን ነቀፋና ማንጓጠጥ አልፈው ትልቅ ቦታ የደረሱ ብዙዎች እንዳሉ ሆኖ በዚህ ተጽዕኖ ተሸንፈው የቀሩና ህልማቸውን ውሃ የበላው ቤት ይቁጠረው። የኛም ከነሱ የተለየ አይደለም እና በአፍራሽ ሐሳብ ከህልማችንና መድረስ ካለብን ስኬት ለመድረስ የሌሎችን ምን ይሉኛልና ነቀፋ ከሕይወታችን አስወግደን መልካምና አበረታች ሐሳብን ብቻ በመከተል መድረስ የምናስበው ቦታ እንድረስ። በሁለተኛ ደረጃ የምናስቀምጠው ችግር ደግሞ በራስ ያለመተማመን ወይም ስለራሳችን አሉታዊ ግንዛቤ መያዝ ነው። ይህ ደግሞ ራስን በራስ ተኩሶ እንደማቁሰል የሚቆጠር ከህልምና ስኬት ወደ ኋላ የሚጎትት በተለያየ መልኩ በውስጣችን የሚያድግና ከመጀመሪያው ሐሳብ የሚመጣና ከዛ የባሰ ክፉ ሐሳብ ነው። የራስ እምነትና ግንዛቤ በመናልፍበት ህይወት የሚቀረጽ ሲሆን አሉታዊ እሳቤዎች በበዙበት አካባቢ ውስጥ ስናድግ ተጽዕኖ የበረታ ይሆናል። ለምሳሌ እኔ ቆንጆ ስላልሆንኩ፣ ጥርሴ ስለማያምር፣ ጎበዝ ስላልሆንኩ፣ የደሃ ልጅ ስለሆንኩ ይህም ማድረግ አልችልም፣ ትልቅ ቦታ መድረስ አልችልም፣ ወይም ጎበዝ ተማሪ መሆን አልችልም፣ ጎበዝ ነጋዴ መሆንም አልችልም ብሎ በማመን የምናልመውን ስኬታማ ህይወት እንዳንኖር የሚያደርግ ሌላኛው ትልቅ ጫና የሚፈጥረው መሰናክል ይህ ነው። ስለዚህ ከዚህ አጥር በመውጣት በራስ ማመንን በመለማመድ ደጋግሞ በመሞከር የሚያድግና የሚበለጽግ እንደሆነ መረዳት ቁልፍ የህይወት ስኬት መንገድ ጅማሮ ነው። በሶስተኛ ደረጃ የምናገኘው ገንዘብ ነው። ገንዘብ አብዛኛውን በዓለም ላይ የሚኖር የሰው ልጅን የተቆጣጠረ ቁስ ነው። ገንዘብ ምን ያህል የራስንና የሌሎችን ህይወት በማስተካከል የሚታወቅ ቢሆንም ነገር ግን እያንዳንዱን የህይወታችንን ውሳኔዎች ከገንዘብ ጋር ግንኙነት እንዲኖረው እና ሁሉንም የህይወታችንን ክፍል ገንዘብ እንዲቆጣጠረው መፍቀድ ወይም በገንዘብ እንዲፈታ መሞከር ከሌላው የህይወታችን ዘርፎች ማለትም መንፈሳዊ፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ዘርፎችን በትክክል እንዳንመራ እንቅፋት ሊሆንብን ይችላል። አግባብ ባልሆነ የገንዘብ ፍቅርና ሌሎችን በሚጎዳ መልኩ የመጣ ገንዘብ በመጨረሻ የምናስበውን እርካታና ደስታ ላይሰጥ ይችላልና ከራሳችንና ከማንነታችን ጋር ግጭት እንዲፈጠርብን ያደርጋል። ስለዚህ ለገንዘብ መስጠት ከሚኖርብን በቂና ልክ ባለው መልኩ ከመገንዘብ ውጪ በገንዘብ ሁሉንም ነገር በሱ መፍታት እንደምንችል ማሰብ በራሱ ከባድ ችግር መሆኑን ለመረዳት አያዳግትም። በአራተኛ ደረጃ ላይ ተቀምጦ የምናገኘው ደግሞ የፍቅር ግንኙነት።
የፍቅር ግንኙነት አብዛኛው የሰው ልጅ እድሜው ሲደርስ አንዳንዴም ገና ሳይደርስ ገብቶ ያለፈበት አሁንም የሚኖርበትና ወደፊትም የሚያልፍበት ትልቁ የሕይወት ትርጉም ሰጪ እንዲያውም ዓለም እዚህ እንድትደርስና እንድትቀጥል የሚያደርግ የሰው ልጅ የሕይወት ዑደት ነው። በዚህ መልካምና አስደሳች ሂደት ውስጥ ለሚያልፍ ቀን አልደርስ ብሏቸው ላንተ ሞታለሁ ላንቺ ሞታለሁ ተባብለው የሕይወትን መስመር የሚያስት የመከራ ጫፍ ላይ ራሳቸውን የሚያገኙና መጨረሻ ላይ በከባድ ተስፋ መቁረጥ ሕይወታቸው ጨልሞ ከዚህ በኋላማ ምን ተስፋ አለኝ ብለው ቅስማቸውን የሰበሩ ብዙዎች ናቸው። እረ እንዲያውም ከመኖር ወደ አለመኖር የገቡ ትንሽ አይደሉም። ስለዚህ በሕይወታችን ያሉንን ሁሉንም ነገሮች ተስፋችንን ጨምሮ የፍቅር አጋራችን ላይ መንጠልጠልና ራሳችንን ባዶ ማስቀረት እሱ ወይም እሷ ከሕይወታችን የወጡ ቀን መንገድ የሚጠፋንና ተስፋ ቢስ መሆን የለብንም። በራሳችን ደስተኛ ጠንካራና በራሳችን መቆም የምንችል ሰዎች ሆነን እንድንኖር ከመጀመሪያው አንስቶ ራሳችንን ጠንካራ ሰው አድርገን መገንባት አለብን። ከዛም የፍቅር አጋር መያዝ ተጨማሪ ደስታ፣ ጥንካሬና የሕይወት ስኬት የሚፈጥር እንደሆነ መረዳትም ያስፈልጋል። የፍቅር ሕይወታችን ሲፈርስ ደግሞ በማንም ላይ ሊፈጠር እንደሚችልና ቢከብድም ከዛ ተምሮ ለሌላ ሕይወት ራሳችንን በአዲስ መልኩ ማዘጋጀት ይኖርብናል። ለምሳሌ ፍቅርን በቤት ግንባታ ብንመስለው ቤት በብዙ ጥረትና መስዋዕትነት ቢገነባም በሁለት መንገድ ሊፈርስ ይችላል። አንድም በግንባታው ሂደት በነበረ ችግር እና ስህተት ወይንም ግንባታው በጥሩ ሁኔታ ተገንብቶ መቋቋም ከሚችለው በላይ ያልታሰበ አደጋ ደርሶበት ሊፈርስ ይችላል። ለዚህም ሰሪው ካሰበውና ከገመተው ውጪ በተፈጠረ ምክንያት ለፈረሰ ቤት ራሱን እንደ ጥፋተኛ ቆጥሮ መጸጸትና ማዘን የለበትም። በእርግጥ ኪሳራ ነው እና ሊሰማው የሚችል ነገር ይኖራል። ስለዚህ ማድረግ ያለበት ቤቱ የፈረሰው በግንባታው ጥራት ምክንያት ከሆነ ለሚቀጥለው ግንባታ እንዴት ማሻሻል እንዳለበት ማሰብ እንጂ በፈረሰ ቤት ላይ ተቀምጦ ማልቀስ ሁለተኛ ራስን ማፍረስና ራስን ለጉዳት መጋበዝ እንደሆነ መገንዘብ ይኖርበታል። በዚህም ያለፈ የፍቅር ጠባሳ ራስን አስሮ ወደፊት ከመሄድ መቆም ራስን ደጋግሞ መበደል ነው እና ይህንን ከሕይወት ተቆጣጣሪነት ማውጣት ብቸኛው መንገድ ነው ማለት ነው። ለዚህም ማሳያው ምንም ብርቱ ብንሆን ነገሮችን መለወጥ አንችልም። መለወጥ የምንችለው ራሳችንን ወይም የኛን አስተሳሰብ ነው ማለት ነው። የመጨረሻውና አምስተኛው ችግር የምንለው ደግሞ ያለፈ ሕይወት ወይም ያለፈ ታሪካችን ነው። ባለፈ ሕይወት ወይም ጠባሳ ታንቆ መኖር ከተፈጠረው መጥፎ የሕይወት አጋጣሚ ወይም ሁኔታ የበለጠ ሕይወትን የሚያበላሽ የዛሬና የነገ ሕይወት ነቀርሳ ነው። ስለዚህም በፍርድ ቤት ውስጥ አንድ የፍርድ ቤት ክስ መዝገብ ተመርምሮ እና ውሳኔ ተሰጥቶበት ፋይሉ ወደ መዝገብ ቤት እንደሚባለው ያለፈውን የሕይወታችን ጠባሳም ከዛሬ ሕይወታችን ውስጥ አውጥተን በትላንት መዝገብ ቤት አስቀምጠን ሕይወትን መቀጠል ነው። ዛሬንና ነገን መልካም ለማድረግ መጣር የተሻለው ብቻ ሳይሆን ሌላ አማራጭ የሌለው ተመራጭ የሆነ ሐሳብ ነው። እዚህ ላይ ግን ገጣሚው አይመሬት ያለ ሰው እንዳለው በሰው መፍረድና የሰውን ቁስል ማቅለል ሳይሆን ዛሬንና ነገን መልካም ለማድረግ ያለው መፍትሄ ይሄ ብቻ ስለሆነ ነው። እንግዲህ ተመልካቾቻችን ከላይ ለማሳየት የሞከርናቸው ከሕይወታችን ማስወገድ ካሉብን ነገሮች ውስጥ ነው። ይሄኛው በእኔ ላይ በዚህ መልኩ ደርሶብኛል ወይም ይሄ ትክክል አይደለም የሚል ሐሳብ ካላችሁ በኮሜንት አሳውቁን። በተጨማሪም ላይክ፣ ሼር እና ሰብስክራይብ በማድረግ ሌሎች ሐሳቦችን ይከታተሉ። መልካም ጊዜ ይሁንላችሁ።